ሀገራችን ኢትዮጵያ የጀመረችውን ህዳሴ ጉዞ እውን ለማድረግ የግብርናው ክፍል ኢኮኖሚ ከፍተኛውን ድርሻ ይይዛል። እድገትን ለማፋጠንና የአርሶ አደሩን የለውጥ ጉዞ ለማሳካት ደግሞ አዳዲስ ቴክኖሎጂዎችንና የግብርና ፓኬጆችን በአርሶ አደሩ ማሳ ላይ መተግበር ቀዳሚው ተግባር ነው። በመሆኑም በዚህ ዝግጅታችን አዳዲስ ቴክኖሎጂዎችንና አሰራሮችን በማሳቸው ላይ በመተግበር ወደ ለውጥ ጎዳና ያመሩ አርሶ አደሮችን እንዲሁም የግብርናውን ዘርፍ አሰራር በተግባር ለማስተማር እየሰሩ ያሉ የአርሶ አደር ማሰልጠኛ ተቋማትን ተሞክሮ ይዘን ቀርበናል። አብራችሁን ትቆዩ ዘንድ እንጋብዛለን። ስራ ለገበያ ፈለኩትኝ አምና ላይ መንግስት ያው ለተጠቃሚነትን በመቀስቀስ ግብርናም ሆነ ማንኛው ሲያስተምሩ ከዚያ ሲያስተምሩን ተጠቃሚነት እንደሆነ ሲነግሩን ወይ በላይ የሆነ ተመክሮ ስናይ ደና በቃ በአገልግሎት እየተረከባቸው ደና ገበያና ገበያ ምር ሲጠቀሙ ስለአየነ እኛም ይሄንን ተመክሮ ነው ሰድ ብለን ስንወስደው ስንዘራው በጣም ትልቅ ለውጥ አለ በምርትም እንዴ ብናረገው 5 ይወጣ እንደሆነ ይሄ 10 ቀርጥ የሚወጣው ሆኖ ተጠቃሚነት እናገኝ ውጤቱም ደና ምርት እንደሚያሳይ ነው ገነዘበው። አሁንም ባረም እየተዋደን ነው እናርም አጨዳውንም በተመሳሰለ ይዚውንም አቅጣጫ ይዘን ያለ ባንድ ለማበረታታና በዚያው በድርጅታችን እና ባንድ ለማበረታት ነው ፈልገው። አሁንም ለቀጣይም ሌላ አዝመራ እንዘራለን የሚል እንደኔም እንዳርሶ አደሩም እንቅስቃሴው ሸታርሶ አደር በጣም በዚህ ተገፋፋ ነው ያለው። አካባቢውም እንዳየሩ ጸባይ እንደተቀበለው ነው ምን ያው ያገኘነው ለውጥ ምናልባት እንደ 300 እንትን አንድ ኩንታል 500 ብር ሸጥ እንደሆነ ይሄን 1200 ነው የምሸጠው። ጥቅም አለው በምርትም ጥቅም አለው። ያው አጠቃቀማችን ደግሞ ግብርናዎች ባስተማሩን ሁኔታ ያው የመጀመሪያ ጊዜ እርሻ ከርሻ ጀምረሻ ድግግሞሽ ታንድ ስካራት እናርሳለን። ከዚያ ይዘን ለዘር ስንገባ ከግንሞት 16 እስከ ግንቦት 30 ባለው ጠብቀን ለመዝራት እንቅስቃሴ ያለን ይህንንም አድርገን በእን ወቅቶችን ብንዘራው ጠቃሚነቱንም ግብርናም ያስተማረን ነው። እኛም ስንዘርተን ስንየው ከዚህ ውስጥ የተዘሩ ዘሮች እንደማይስጡ ያጎቅነ ነው። ያው ግባትንም እየተጠቀምን ነው። ኦሪያን መጀመሪያ ዳብና ኦሪያ ቀላቅለን እንዘራለን። በኋላም ደግሞ ተ 28 እስከ 45 ቀን ባለው ደግሞ የኦሪያ ጭማሪ እየተከታተልን ደግሞ ያረመን አድርግበታለን። እዚህ ቢራ ገብስ ላይ ስራ ስንሰራ በመጀመሪያ ደረጃ ሁሉንም አርሶ አደር የግንዛቤ ፈጠራ ሰጠነ። ስልጣና በቀበሌ ማዕከል በኤፍሲ ከሰጠነ በኋላ በተለይ አዳዲስ ቴክኖሎጂዎችን መጠቀም አለብን በሚል ለየት አድርገን በግራግብ ስልጠና ሰጠነ። ለተከታታይ ለ3 ቀን ስልጠና ሰጠነ። ሲደመር ደግሞ በፕራክቲካልም በዘሮት እንዴት መዝራት እንዳለባቸው፣ እንዴት ማረም እንዳለባቸው፣ እንዴት መሸጥ እንዳለባቸው እሱን ግንዛቤ ከፈጠርን በኋላ በክላስተር ይሄን ቦታ መረጥነ። የቦታ መረጣ ስራ ሰራነ። ይሄን ቦታ ከመረጥነ በኋላ ተጀምሮ እስከሚጨርስ ያለውን የእርሻ ስራ እንቅስቃሴ ገለጻ አደረግነ ለህብረተሰቡ። በየቤቱ እየመጣነ ወይም በየቦታው እየመጣነ ግንዛቤ እየፈጠርን ሁሉም አርሶ አደር ወቅቱን ጠብቆ እንዲያርስ፣ አንደኛ እርሻ መቼ መታረስ እንዳለበት፣ ሁለተኛ እርሻ መቼ መታረስ እንዳለበት፣ ሶስተኛ እርሻ መቼ መታረስ እንዳለበት፣ ሲደመር ዘር መቼ መዘራት እንዳለበት እሱኛውን ግንዛቤ እየፈጠርን እዚህ ያደረስናቸው። ከዛ በኋላ 68 አርሶ አደሮችን ወንድ 64 ሴት 4 ሴቶችን በማድረግ በድምሩ 68 አርሶ አደሮችን በዚህ ክላስተር እናሳተፍ ይችላል። ሁሉም አርሶ አደር ቢራ ነው የሚለው። ከዛ ውጭ ግን ራሱን የቻለ መፈክር ማወጣንለት የኛን ገብስ ለኛ ቢራ በሚል ማለት ነው። ሲደመር የክላስተሯን ስም ራሱ ሁዳድን ለቢራ ሁዳር ነው የምትባለው ስሟ፣ ግን ሁዳድን ለቢራ በሚል ነው ስያሜውን ሰጠን የገባነ። አሁን ላይ ግን ሁሉም አርሶ አደር ቀጣይ በቢራ ገብስ ማምረት እንዳለበት፣ ልክ በረሃዶ ሌላ ሰብል ከሚያመርት እንትን ሰሊጥ ይዞ ከሚመጣ እዚህ ግን ከሰሊጥ የተሻለ ራሱንም ህይወቱንም ጠብቆ
እየተሻለ ምርት እያመረተ ያለበት ሁኔታ ነው ያለ። Thank you.